ጤና ያስጥልን እንደምን ሰነበታችሁ። ዛሬ የምንማረው የአማርኛን ፎንት በዌብሳይታችሁ ላይ እንዴት መጠቀም እንደሚያስችላችሁ ነው። ወይም ዌብሳይት በምትሰሩበት ሰዓት የአማርኛ ፎንት ሰፖርት የማያደርጉ ዲቫይሶች በቀጥታ አማርኛውን ሰፖርት እንዲያደርጉ ማስቻል የሚያስችል ትምህርት ነው ዛሬ የምንማረው። የአማርኛውን ፎንት የምናመጣው ከፎንት ጉግል ዳት ካም ላይ ነው። ይህንን ሰርች ለማድረግ የአማርኛን ፎንት ሰርች ለማድረግ እዚህ ሰርች ፎንት የሚለው ውስጥ እንፈልገዋለን። እንደምታዩት የጉግል ፎንት በጣም ብዙ የተለያዩ ፎንት አይነቶችን ሰፖርት ያደርጋል። የተለያዩ ቋንቋዎችን ሰፖርት ያደርጋል። የተለያዩ ዲዛይኖችን ፎንት ያደርጋል ሰፖርት ያደርጋል እና ከነሱ ውስጥ የአማርኛውን መርጦ በዌብሳይታችን ውስጥ ሊንክ አድርገ ነው wherever it goes የአማርኛው ፎንት ሁሌ እንዲሰራ ለማስቻል እንዴት አድርገን ነው የአማርኛ ፎንት ምንጭ ነው የሚለው እንማራለን ዛሬ። የአማርኛውን ፎንት ለመፈልግ ኢትዮፒክ ብንለው እንደዚህ አድርጎ ያመጣዋል። ይህ የምታዩት የአማርኛውን ፎንት የሚወክል ነው በጉግል ፎንት ውስጥ ኖቶ ሰርፊ ኢትዮፒክ ይባላል። እሱን ክሊክ በማድረግ ያለውን የፎንት አይነት ያሳያችኋል። እንደምታዩት የአማርኛው ፎንት የተለያየ አጻጻፍ የተለያየ ዌይት አለው ማለት ነው። ከዚህ ውስጥ እኛ የምንፈልገው እንግዲህ በጣም ብዙ ነው። እንደምታዩት ይሄን ጠቅላላውን ሲጭንም ብዙ ጊዜ እንዳይወስድባችሁ የተወሰነውን ብቻ በመምረጥ እንጭናለን። ለምሳሌ አንደኛው ቀለል ያለችዋን፣ ሁለተኛው 200 ከዛ ደግሞ ከቦልዶች ውስጥ አንደኛውን በመጫን ሶስቷን የፎንት ዌይት ኤንድ ቦልድነስ በመጫን በመምረጥ ለመጫን እናዘጋጀዋለን። አሁን ለመጫን ተዘጋጅቷል። ለመጫን በኮዳችሁ ስለመጠቀም ሁለት አይነት መንገድ አለው። አንደኛው ሊንክ በማድረግ ነው። ሁለተኛው ደግሞ ኢምፖርት በማድረግ ነው። ሁለቱም ጥቅማቸው አንድ አይነት ነው። ሊንክ አስ ስታይል ሺት ማድረግ ስላላችሁ ወይም ኢምፖርት ፍሮም ዚስ ዩአርኤል በማለት ኢምፖርት እናደርገዋለን። በሁለቱም መንገድ ወደ ዌብ ፔጃችሁ ካስተዋወቃችሁት በኋላ የምትጠቀሙት ይሄን በማድረግ ነው። ሲኤስኤስ ላይ that's it. This is how you bring Amharic font to your website. ከዛም ደግሞ በሄደበት ዲቫይስ ላይ በሙሉ ሰፖርት እንዲደረግ ያስችለዋል ማለት ነው። በተግባር እንየው እስቲ። አሁን ይሄ በመጽሐፍ ላይ ያለው ዌብሳይት ነው። ገና እየተገነባ ያለ ዌብሳይት ነው። ይሄ የምታዩት ገና እየተገነባ ያለ ዌብሳይት ነው። ከዚህ ዌብሳይት ላይ ለምሳሌ እንደምታዩት ገና መጀመሩ ነው። ግን አማርኛ መጠቀም ፈለኩኝ። አብሬ በአንድ ላይ የአማርኛን አንባቢዎች የዚህ ዌብሳይት ተጠቃሚ እንዲሆኑ ለማስቻል አማርኛን ማካተት ፈለኩኝ። ስለሆነም የአማርኛን አገላለጽ ወይም የአማርኛን ለምሳሌ ሆም የሚለው ዋናው ድረ ገጽ፣ አባውት ስለኛ እንደዚህን የመሳሰሉ በአማርኛ የሚናገር ሰው እንዲገባው ተደርጎ የተዘጋጀ ዌብሳይት እንዲሆን ነው ማለት ነው። ይሄንን መጠቀም እንዲችሉ አማርኛውን አብሬ ሺፕ ለማድረግ ከዌብሳይቱ ጋር በማንኛውም ዲቫይስ ላይ አማርኛውም ትርጉም ያለው እንዲሆን ብዙ ጊዜ አይታችሁ ከሆነ አማርኛ የማያነብ ዲቫይስ ላይ ሲመጣ አራት ማዕዘን ይሰጣችኋል።
ያንን ለማስወገድ አብረን ከዌብሳይቱ ጋር ሼፕ እናደርገዋለን ይሄን የአማሪክ ፎንት ማለት ነው። ለዚህም ጉግል ኤፒአይ ሰጥቶናል። የጉግልን ኤፒአይ ቀድም ያሳየኋችሁን ከዌብሳይቱ ላይ ይሄንን አይዘር ሊንኩን ወይም ኢምፖርቱን በመጠቀም መጫን እንችላለን። እኔ የተጠቀምኩት ሊንኩን ነው። ይሄን ሊንኩን ሲምፕል ዘ ሆል ቲንግ እንዳለ ይሄን ኮፒ አድርጋችሁ ኮዳችሁ ውስጥ ፔስት ታደርጉታላችሁ። ይሄ በሙሉ የመጣው ከዛ ነው እና የአማሪክ ፎንቱ ላሳንሰውና የአማርኛው ፎንቱ እንደምታዩት እዚህ ላይ ተካቶላችኋል ማለት ነው። እዚህ ያደረኩት ደግሞ 100 200 እና 400 ነው ለቦልድነስ። እንግዲህ ይሄን ይመስላል የአማርኛ ፎንት ወደ ፔጃችሁ ማምጣት። ከዛ በኋላ እንደምታዩት በአማርኛ ስጽፍ ምን ብዬ ነግረዋለሁ? ባይ ዘ ዌይ የዚህ ፎንት ፋሚሊ አማርኛ ነው ወይም ራሳቸው እንደገለጹልን እዛ ዌብ ፔጅ ላይ ስታይል ሽታችሁ ላይ ሲኤስኤሱ ላይ ይሄን ተጠቀሙ፣ ለስታይሉ ይሄን ተጠቀሙ ይላሉ። ይሄ ስታይል አይዘር እዚህም ሊሆን ይችላል ወይም ደግሞ ሜን ሲኤስኤስ ውስጥ ልታደርጉ ትችላላችሁ። እንደውም ምንድን ያልኩት ጋር the whole body unless I express it's gonna be ኢትዮፒክ እንዲሆን አድርግልኝ ያልኩት። ኖቶ ሰፍሪ ኢትዮፒክ እንዲሆን ነው ፎንት ፋሚሊው ነገርኩት። ይሄ በማይኖርበት ሰዓት ደግሞ ሰርፊን ተጠቀም ነው ያልኩት። ግን ጥሩነቱ ምንድነው? ሁል ጊዜ ሊንክ ስላለው አውቶማቲካሊ ከዌብሳይቱና አንድ ሰው ወደኛ ዌብሳይት ሲመጣ አውቶማቲካሊ ከጉግል በመሄድ it will bring in this font for you ማለት ነው። ይሄንን ፎንት ያመጣላችኋል። እንግዲህ ይህን ይመስላል የአማርኛ ፎንት በዌብሳይታችሁ ላይ እንዴት አድርጋችሁ እንደምትጭኑ የሚያሳይ ኮርስ ነው። ይህ ዌብሳይት ገና እየተሰራ ነው። እንደምታዩት የድህረ ገጽ አገነባብ 101 ቢልዲንግ ዌብ ዩአይ 101 የሚል ኮርስ ነው። ሰርቼ እንደጨረስኩኝ ለጥፈዋለሁ። ሉክ ፎርዋርድ ቱ ኢት፣ ጠብቁ። በቅርብ ጊዜ የሚወጣ ኮርስ ነው ይሄ። ስለተከታተላችሁ እናመሰግናለን። ሰብስክራይብ አድርጉ፣ ሼር አድርጉት። ቴንክ ዩ